የዛሬው የአርብ ቀን ዲስኩራችን አላህ አላህ ምክንያቶችን ነው ሁሉም ነገር አስቀምጧል የሚል ይሆናል። ምስጋና ሁሉ በተከበረው መጽሐፉ ወቁል ይዕመሉ ፈሰይራ አላሁ ዓመለኩም ወረሱሉሁ ወልሙእሚኑን ወሰቱረዱነ ኢላ ዓሊሚ ልገይቢ ወሸሃደቲ ፈዩነቢኡኩም ቢማ ኩንቱም ተዓመሉን ላለው ለዓለማቱ ጌታ ለአላህ ይገባው። ትርጉሙም አላቸውም ስሩ አላህ ስራችሁን በእርግጥ ያያልና መልእክተኛውና ምእመናንም እንደዚሁ ያሉ ርቁንና ቅርቡን ሁሉ አዋቂ ወደ ሆነው አላህ በእርግጥ ትመለሳላችሁ ሰሩት የነበረዋችሁትንም ሁሉ በእርግጥ ይነግራችኋል ማለት ነው። ብቸኛ ከሆነው ከታላቁ አላህ በስተቀር በትክክል የሚያመልኩት አምላክ እንደሌለ መሰክራለሁ። እንዲሁም ነቢያችን ሰይድና መሐመድ አለይሂ ሰላቱ ወሰላም እሱ ባሪያና መልእክተኛ በመሆናቸው መሰክራለሁ። ጌታዬ ሆይ በርሳቸው በቤተሰቦቻቸው በባልደረቦቻቸው በመልካም ሁሉ እስከ ዕለተ ቂያማ በተከተሏቸው ሁሉ እምነትህን ወይም እዝነትህን አውርድ። የእምነትህን አውርድ ስለማለቱ ወይንም እላለሁኝ። ከዚህም በመቀጠል አላህ ስብሓነ ወተዓላ ለዚህ ዓለም የሚያንቀሳቅስበት ደንብና ህግጋትን አድርጎላታል። እንዲሁም ተከታዩ ቀዳሚውን እንዳያልፍ ወይም ቀዳሚው ከተከታዩ እንዳይዛባ ወይም ወደኋላ እንዳይቀር እንቅስቃሴ የሚመጠንበት ቀጥተኛ መጓዣ መስመር እያስቀመጠለት መሆኑን ታላቁ አላህ ትርጉማ የምትከተለው በሆነችው አንቀጽ አስፍሮ እናገኛለን። ፀሐይ ጨረቃን ልትደርስበት አይገባም፣ ሌሊትም ቀንን ያለ ጊዜው ቀዳሚ አይሆንም። ሁሉም በመዞሪያቸው ውስጥ ይዋኛሉ። እንዲሁም በሌላ ትርጉማ የምትከተለው አንቀጽ ይህን ጉዳይ ያረጋግጦት እናገኛለን። ለአላህ ደንብም መለወጥን አታገኝም፣ ለአላህ ደንብም መዛወርን አታገኝም። አላህ ስብሓነ ወተዓላ እነዚህን ደንቦች ያስቀመጠው የህይወት አርስቶች ወይንም ስርዓቶች የሚመጠኑ ሚዛን የሆኑ ዘንድ ምድርን ማልማት እሷንም እንደዚሁ ለምታ እንድትቆይ ለመጠበቅ የሚደረገው እንቅስቃሴ እውን እንዲሆን ነው። ይህንንም ተግባር ምድር ለሱ የተፈጠረችበት ዓላማ መሆኑን ታላቁ አላህ ትርጉማ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን። ከእርሱ ምድር ፈጠረላችሁ በውስጧም እንድታለሟት አደረጋችሁ። በሌላም አንቀጽ ይህንን ጉዳይ ሲያረጋግጥ አላህ ስብሓነ ወተዓላ እንዲህ ይላል፣ በምድርም ውስጥ ከተበጀች በኋላ አታበላሹ። የእነዚህም መለኮታዊ ደንቦችና ግጋቶች ምንነት ተገንዝበው ይዞታቸውን ገቢራዊ ያደረጉ ማህበረሰቦች የእስልምና እምነት ተከታይ ባይሆኑም ወይም ከነ መሰረቱ እምነት የለሽ እንኳን ቢሆኑም በልጽገው በዓለም ቀዳሚውን ቦታ ያዙ መሆናቸው አያጠራጥርም። ምክንያቱም እነዚህ የፈጣሪ ደንቦች ለማንም አያደሉም ወይንም ለማንም አይወግኑምና። አላህ ስብሓነ ወተዓላ ለዓለም እንቅስቃሴ ካስቀመጣቸው ደንቦች አንዱ አመክኑ ያላቸው ነገሮች ሰበብ እንድናደርስ ወይም ሰው ያደረገላቸው መሆኑ ነው። አላህ ስብሓነ ወተዓላ ለእያንዳንዱ ነገሮች ምክንያትና አመክኑዎችን የፈጠረ ሲሆን ምክንያቱን እንድናደርስ አዞናል። የውም ምክንያቱን ሲከናወን ውጤቱ ይገኛልና ነው። ይህን ደንብ አላህ ስብሓነ ወተዓላ ያስቀመጠው ድንቅ አጠቃላይ ህግ ሲሆን በማንኛውም ቦታና ዘመን ሊለወጥ ከቶ አይችልም። ይህም ማለትም ለማንኛውም ነገር የራሱ የሆነ ምክንያት አለው ማለት ነው። እሳት ቃጠሎን ያስከትላል፣ ግድያ ሞትን ያስከትላል፣ እርሻና ዘርም አዝርዕትን ያስከትላል፣ መብላትም ጥጋብን ያስከትላል፣ ትጋትም ስኬትን ያስከትላል፣ ስንፍናና ችልተኝነት ደግሞ የነገሮች ሁሉ መክሸፍን ያስከትላል። እንዲሁም ሌሎችም እንደዚሁ። በምድር ላይ በትጋት መስራት ሃይማኖታዊ እና ብሔራዊ ግዴታ መሆኑን አላህ ስብሓነ ወተዓላ ትርጉሞ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን። እርሱ የምድርን ወይም ምድርን ለእናንተ የተገራች እያደረገላችሁ ነው። በጋራዎቿና በምድሮቿም ሂዱ፣ ከሲሳይዋም ብሉ፣ ኋላ መመለሻውም ወደ እሱ ብቻ ነው።
እንዱም በሌላ አንቀጽ ይህንን ጉዳይ ሲያረጋግጥ ትርጉማ የምትከተለዋን አስፍሮ እናገኛለን። ሶላትንም በተፈወይም ሶላትን በተፈጸመች ጊዜ በመድር ላይ ተበተኑ አላህም ችሮታ አፈልጉ አላህም ብዙ አውሱ ለትድኑ ይከጀላልና ማለት ነው። የእስልምናት በዚህች ዓለም የሚደረገውን ማንኛውንም ጥረት ትጋት ስራ የምድር ልማትና ሌሎችንም ነገሮች በዚህ መልኩ ነው የሚገነዘባቸው። በመሆኑም በተለያዩ ዘርፎች ባሉ የስልጣኔ ጎዳናዎች በዝቦች ጀርባ ለመገኘታችን ከሃይማኖት ጋር አግንኙነት የሌላቸው ምክንያቶች በመደርደር ጽንፍናችንንና ችለተኝነታችንን ልንሸፍን የምናደርገው ሙከራ ተቀባይነት አይኖረውም። የነብያችን እና ወይንም የነብያትንና የጻድቃንን ህይወት ታሪክ ወደ ኋላ መለስ ብለን ስንመለከተው በተለያዩ የዕለት ተዕለት ኑሯቸው ምክንያትን ለማድረስ ወሰን የለሽ ጥረት ያደርጉ እንደነበረ በግልጽ እንገነዘባለን። እነሆ ሰይድና ኑህ አለይሂ ሰላቱ ወሰላም በአናጺነት ይተዳደሩ ነበር። ለረዚም ጊዜ ህዝቦቻቸው አላህን እንዲያመልኩ ጥሪ ሲያደርጉ ከቆዩ በኋላ ሻፈረኝ በማለታቸው አላህ ሱብሓነሁ ወተዓላ መርከብ እንዲሰሩ እንዲህ በማለት አዘዛቸው። አላህም በጥበቃችንና በትዕዛዛችንም ሆነህ መርከቢቱን ስራ፣ ለነዚያም በበደሉት ሰዎች ነገር አታናግረ፣ እነሱ በእርግጥ ሰማጮች ናቸውና። እዚህ ላይ አላህ ሱብሓነሁ ወተዓላ ያለምንም ምክንያት ነብዩ ኑህንና አማኞችን አድኖ ከአደጎችን ጥፋት ያደርስባቸው እንደነበር ልንገነዘብ ይገባል። ነገር ግን አላህ ሱብሓነሁ ወተዓላ ይህን ያደረገው ምክንያትም ማድረስ በዓለም ያስቀመጠው ደንብ መሆኑን ሊያስተምረን ነው። ነብዩ ኑህም የጌታቸውን ትእዛዝ በመቀበል መርከብ መስራትን ጀመሩ። ሰዎች ቢያፈዙባቸውና ቢሳለቁባቸውም ያለመሰልቸት ስራቸውን ቀጥለዋል። ይህንን ጉዳይ አላህ በምትከተለው ወይም ትርጉማ የምትከተለው በሆነችው አንቀጽ አስፍሮታል። ከዋናዎቹም መሪዎች በእርሷ አጠገብ ባለፉ ቁጥር እርሱ ይሳለቁ መርከቢቱን እየተሳለቁ መርከቢቱን ይሰራል። ከእኛ ብትሳለቁኛም እንደሳለቃችሁብን ከእናንተ እንሳለቅባችኋለን አላቸው። ምክንያቱም ለማድረስ ያለመሰልቸት ስራቸውን ስላከናወኑ አላህ ሱብሓነሁ ወተዓላ በችሮታው ነብዩ ኑህንና አማኞቹን ከጥፋት አዳናቸው። እንዲሁም ሰይድና ዳውድ በብረት ስራ ነበር የሚተዳደሩት። አላህ ሱብሓነሁ ወተዓላ ለእርሳቸውና ለህዝቦቻቸው አገልግሎት ሰጥ ዘንድ ይህንን የብረት ስራ እውቀት መስጠታቸው ወይም የሰጣቸው መሆኑን እንዲህ በምትለው አንቀጽ አስፍሮት እናገኛለን። ለዳውድም እኛ የሆነን ችሮታ በእርሱ ሰጠ ነው አልንም። ተራራች ሆይ ከእርሱ ጋር ውዳሴን መላልሱ። በራሪዎችንም ገራንለት፣ ብረትንም ለእርሱ አለዘብንለት። ስፋቶችን ወይም ሰፋፊዎችን ጥሩሮች ስራ፣ በአሰራርም መጥን፣ መልካምን ስራ ስሩ፣ እኔ የምትሰሩትን ነገር ሁሉ ተመልካች ነኝና አል ነው። ነቢያችን አለይሂ ሰላቱ ወሰላም ወይም እንዲህ ይሉ ነበር፣ አንድ ሰው ከእጁ ስራ ውጤት የተሻለ ምግብን መቼም ሊበላ አይችልም። የአላህ መልእክተኛ ዳውድ አለይሂ ሰላቱ ወሰላም ከእጃቸው ስራ ውጤት ይመገቡ ነበር። የአላህ ነቢዩ ዩሱፍ አለይሂ ሰላም ታሪክን መለስ ብለን ስንመለከት ህዝብንና ሀገርን ከጥፋት ወይም ከአጥፊ ረሃብ እንዲሁም ከአደገኛ ስጋት ያዳኑት ሰበብን በማድረስ ቅን የሆነን እቅድ በመንደፋቸው መሆኑን ምእመናን ወይንም ሊቃውንት ያስገነዝባሉ። ነቢዩ ዩሱፍ ምክንያትን በማድረስ በጥናት የተደገፈ የረዥም ጊዜ እቅድ በማንደፋቸውና ይህንን ገቢራ በማድረጋቸው በዓለም ዙሪያ ከሰፈነው አጥፊ ረሃብ ሀገራቸውን ለማዳን ችለዋል። በሀገራቸውን ብልጽግናና የሲሳይ መስፋፋት ስለሰፈነ የተለያዩ ሀገራት ህዝቦች ከግብጽ ሲሳይ ለመቋደስ ወደ ክልሉ ይጎርፉ እንደነበርም ታውቋል። ይህንን ታሪክ ታላቁ አላህ ትርጉማቸው የሚከተሉ በሆኑ አንቀጾች አስፍሮት እናገኛለን። እርሱም አለ፣ ሰባትን የተከታተሉ አመታት ትዘራላችሁ፣ ያጨዳችሁትንም ሁሉ ከምትበሉት ጥቂት በስተቀረ በዘለላ ውስጥ ተውት። ከዚያም ከነዚያ በኋላ ይመጣሉ። ከዚያም እነዚያ በኋላ ሰዎች በርሱ የሚመገዝገቡት በርሱ
وينهم يمزنبو بتنا برسو وين يمياچلو بت عامت يمطال انه عيسى نات مريم الله نبيو زكريام سايقرو كتدنقو بت سيسايكي يمطالات نبر ينن گداي الله ترغما يمتكتلو بونو انقص اسفروتا برسو علاي بمكرا بغبا قطر ارسو زند سيساين اگني مريم هوي يهلا انچ يتنو علات سوام ካላ ዘንድ ነው አላህ ለሚሻውኩ ሰው ሲሳይን ያለ ድካም ይሰጣል አለች። ይሁን እንጂ ድካምና ህመም የነበረባት ሳለ ታላቁ አላህ ዛፊቱን ወይንም የዘንባባዋን ቀንዘል እንድትወዘውዝ ማዘዙን እንደዚህ በመትለው አንቀ ሰፍሮ እናገኛለን። የዘንባባይቱንም ግንድ ወደ አንቺ ወዝውዣት በአንቺ ላይ የበሰለን ተምርሸት ታረክፍልሻለችና አላህ Subhanahu Wa Ta'ala ያለምንም ድካም ተምሩን እሸት ያረክፍላት ወይም ሊያረክፍላት ሲችል ደግሞ ቀንዘሉን እንድትወዘውዝ ያዘዛት በዚህ ዓለም ያስቀመጠው ሰበብን የማድረስ ደንብ መኖሩን ሊያስተምረን ነው ሲሉ አሁንም ሊቃውንት ይጠቁማሉ። የሚከተለውን ግጥም የደረሰው ደራሲ ፍተኛ አድናቆት ይቸራዋል። ማንኛውም ነገር በራማን ተመካ አንድንም ቀን እሱን ከመጠየቅ አትወዝን። አላማ ለማርያም ተምሩ እንዲርድላት ቀንዘልን ወዝውዥ ማለቱን አልሰማምን። ነብያችን አለይሂ ሰላቱ ወሰላም በተባረከው የስደት ጉዟቸው ጸበብን ለማድረስ ድንቅ አርአያነት ያለው ተግባር በተጨባጭ አሳይተዋል። በሱም ነብያችን አለይሂ ሰላቱ ወሰላም በጥንቃቄ የተደገፈ ቅድና ረቂቅ ዝግጅት ለስኬት ግዴታዎች ከሆኑ ዋናው ነው የሚለውን ተግባር ለዝቦቻቸው ቋስተምረውበታል። ነብያችን አለይሂ ሰላቱ ወሰላም ሁለት የጭነት ከብቶች አዘጋጁ። ታማኝን ጓደኛ መረጡ። ለመውጣትም ተስማሚውን ቦታና ጊዜ መረጡ። ከርሳቸው አላህ ወደድና ከአቡበክር ቤት ሌሊት ወጡ። በአሳብም ሆነ በአርአያ ወይንም በእምነትም ሳይቀር ልዩነት ቢኖርም እንኳን ወቀት ያለውን ሰው ማስቀደም ተቃሚ ነው በሚለው መርህ የሚያምኑ በመሆናቸው በልዩ ክሎት የተካነውን መንገድ መሪ መረጡ። ከዚያም አብነብሩ ፈሃይራ የተባለው ሰውዬ ከኋላ አላቸው እየተከተለ ድካቸውን እንዲያጠፋ አዘዙ። አላህ Subhanahu Wa Ta'ala ሳቸውንና ባልደረባቸውን ለማዳን ዋስትና የወሰደ መሆኑን ያወቁ ነብያችን አለይሂ ሰላቱ ወሰላም ይህን ያደረጉት አላህ በዚህ ዓለም ያስቀመጠው ምክንያትን የማድረስ ደንብ መኖሩን ለኛ ሊያስተምሩን ነው። ይህንን ቃልን ተናገርኩኝ ለኔና ለእናንተም ከታላቁ አላህ ዘንድ ምህረትን እለምናለሁ። ምስጋና ሁሉ ለዓለማቱ ጌታ ለአላህ ይገባው። የሱስ ዝላትና ሰላምታ በነብያችን መሐመድ አለይሂ ሰላቱ ወሰላም በቤተሰቦቻቸውና በባልደረቦቻቸውም ይውረድ። ወንድም ሙስሊሞች ሆይ እዚህ ላይ የስኬት ምክንያት ማድረስ በአላህ አለይሂ ሰላቱ Subhanahu Wa Ta'ala ከመመካት ጋራ የማይጻረርና የማይጋጭ መሆኑን እናስገነዝብን ወዳለን። ወነተኛ በአላህ መመካትን የሚያውቅ ሰው ሰበብን ማድረስ በስራው ይተጋል። ወነተኛ በአላህ ተመኪ ሰበብን ያደርሳል የችሎታውን ሁሉ ይሰራል። ከዚያም የነገሮችን ሁሉ መጨረሻ የስኬት የችሮታና የረድኤት ባለቤት ለሆነው ለታላቁ አላህ ይተዋል። አላህ Subhanahu Wa Ta'ala አንተን ብቻ እንገዛለን አንተን ብቻ እርዳታ እንለምናለን እንድንላዞናል። በአላህ መመካትን በተጨባጭ ሲያሳዩ ነብያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ እናንተ ወነተኛ መመካትን በአላህ የምትመኩ ቢሆን ኑሮ ማለዳ ወደ ሸላጋውና ወጥታ ማታ ሆዷ ሞልቶ የምትመለሰው ወፍ ሲሳይ እንደቸራት ሁሉ እናንተም ሲሳይን በረከሳችሁ ነበር። ወፍም ሆነ ወይቺ ወፍ ምግብም ሆነ መጠጥ የምታካብትበት ነገር የለም። ግን ጧት ተነስተ አስራዋን ከማከናዋን ምን ጊዜ ማት ቦዝንም በመጨረሻ ማታ ላይ ሆዷን ሞልታ በታላቁ አላህ ችሮታ ትመለሳለች። ለእድሜ ልኳ የሚበቃት ሲሳይ ቢኖራትም እንኳን ይህንን ተግባር አታቆምም። ይኸውም ጧት ከስራ መውጣትና ማታ የአላህን ችሮታ አግኝቶ መመለስ ፈጣሪ በዚህ ዓለም ያስቀመጠው ደንብ መሆኑ ነውና። ነብያችን አለይሂ ሰላቱ ወሰላም በማንኛውም ነገር እውነተኛው ምክንያት ማድረስ ትርጉም ለባልደረቦቻቸው ያስተምሩ ነበር። እንዲሁም የይስሙላህ ወደ አላህ መመካትን ይከለክሏቸው ነበር።
ሃይማኖታዊ በእውቀት ደግነትና ስልጣኔ ውበትና ሁሉንም ሰው በማጥቀም የተመሰረተ እምነታችን እውነት ይሆን ዘንድ እዚህ አይነት ተግባር መከናወን አለበት። ገላታት አንድ ቀን አንድ ሰው ወደ አላህ መልእክተኛ መጣና ግመሌን አስር ያላህን ልወከል ወይንም ስትቻት አላህን ልወከል ሲል ጥያቄ ሰነዘረላቸው። እርሳቸውም ግመልን እሰርና በአላህ ተመካ አሉት። ግመሊቷን ማሰር ለመኖሯ ዋስትና ሲሆን፣ ግመሊቷን ሳያስሩ መተው ደግሞ ለመጥፋቷ ወይንም ለመሰረቋ ምክንያት ሊሆን ይችላል። ጌታችን ወይ የሃይማኖታችን ጠቃሚ ለህዝባችን እድገትና ለሀገራችን ብልጽግና አጋዥ የሆነን ስኬት ስጠን። አሜን።